ሰላም፣ እንዴት ቆያችሁ? ወይ ሰላም ነው። ለዛሬ የመሶብ ወርቅ ወይንም ለመሶብ የሚሆነ ዳንቴል አሰራር አሳያችኋለሁኝ። በወፍራም ክር ነበር የጀመርኩት፣ ነገር ግን እንደምታዩት ብዙም አያምርም። ለዛሬ ቀጠን ባለ ክር አሳያችኋለሁኝ። መልካም ቆይታ። ሸምቀቆ በመስራት እንጀምራለን። ቀጥለን ሶስት ሰንሰል በክፍት ቦታው ላይ እንደዚህ አሳልፈን ሶስት ሰንሰል እንሰራለን። አንድ፣ ሁለት፣ ሶስት። ከዛ እዛው ላይ እንደዚህ አንድ አንጨርሰውም፣ ሁለት። እንደዚህ ከሰራን በኋላ ሁሉንም ሁለት እስኪቀረን ድረስ እንደዚህ እናሳልፍና ቀጥለን እንደዚህ እንጠልፋለን። ሁለት ሰንሰል፣ አንድ፣ ሁለት። እዛው ክቡ ቦታ ላይ ሶስት ድርብ ክሮሼ ያላለቀለት፣ አንድ፣ ሁለት፣ ሶስት። እንደዚህ እናሳልፍና ሁለት ኪሮሻችን ላይ ይቀረናል። ከዛ ሁለቱም በአንድ ላይ እንጠልፋለን። ሁለት ሰንሰል፣ ሶስት ድርብ ክሮሼ ያላለቀለት፣ አንድ፣ ሁለት፣ ሶስት። ሁሉንም አንዴ እንደዚህ እናሳልፍና ሁለት ኪሮሻችን ላይ እናስቀራለን። ከዛ ሁለቱን አንድ ላይ እንጠልፋለን። ሁለት ሰንሰል። እንደዚህ እያደረጋችሁ አንድ፣ ሁለት፣ ሶስት ሰርተናል። አምስት ተጨማሪ ስሩና ድጋሚ እንገናኛለን። ስምንት እንደዚህ ይመጣላችኋል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። የመጨረሻው ላይ ሁለት ሰንሰል ከሰራን በኋላ እዚህ ጋር ስንጀምር የጀመርነው ሶስት ሰንሰል ነበረ። ከላይ ሄደን እዚችኛዋ ላይ አንድ ጥልፍ እንጠልፋለን። ቀጥሎ ባለው ክፍት ቦታ ላይ ሄደን ሁለተኛ ጥልፋችንን እንጠልፍና እዚህ ጋር ምንም ሰንሰል አንሰራም። እዛው ቦታ ላይ አንድ፣ ሁለት ከሰራን በኋላ ሙሉውን እናሳልፍና ሁለት ሰንሰል እንሰራለን። አንድ፣ ሁለት። እዛው ላይ ሶስት ድርብ ክሮሼ ያላለቀለት፣ አንድ፣ ሁለት፣ ሶስት። ሙሉውን እንደዚህ እናሳልፍና ሁለት ኪሮሻችን ላይ ይቀራል። ሁለቱን አንድ ላይ እንጠልፋለን። ቀጥሎ እዚህ ጋር ሰንሰል አንሰራም። እዚህ ክፍት ባለን ቦታ ላይ ሶስት ያላለቀለት ድርብ ክሮሼ ሁለት ሰንሰል። እዛው ቦታ ላይ ሶስት ያላለቀለት ድርብ ክሮሼ። ቀጥለን እንደዚህ እናሳልፋለን። ሁለቱን አንድ ላይ እንጠልፋለን። ዙሪያውን እንደዚህ እያደረግን እንሰራና መጨረሻው ላይ በድጋሚ እንገናኛለን። በክፍት ቦታው ላይ አንድ እንደዚህ ከሰራችሁ በኋላ ሁለት ሰንሰል፣ በዛ ቦታ ላይ ተጨማሪ ሁለት፣ ሶስት ያላለቀለት ድርብ ክሮሼ። ቀጥሎ እንደዚህ እያደረጋችሁ ዙሪያውን ስሩና በድጋሚ እንገናኛለን።
እንደዚህ 16 ይመጣላችኋል። የመጨረሻውን ከሰራችሁ በኋላ እዚህ ከላይ ያለው የመጀመሪያ ክፍት ቦታ ላይ አንድ ጥልፍ ሰርተን እናገናኛለን። ከዛ ቀጥሎ ያለችው ክፍት ቦታ ላይ አሳልፈን ሌላ ጥልፍ እንሰራና ሶስት ሰንሰል አንድ ሁለት ሶስት እዛው ክፍት ቦታ ባለበት ላይ ሶስት ድርብ ክሮሼት እንሰራለን። አንድ ሁለት ሁለት ከሰንሰሉ ጋር ሶስት ይመጣልናል። ሁለት ሰንሰል አንድ ሁለት እዛው ቦታ ላይ ተጨማሪ ሶስት ድርብ ክሮሼ አንድ ሁለት ሶስት እንደዚህ ይመጣል። እዚህ ጋር ያለችንን ቦታ ዘለን እዚህ ጋር ሁለት ሰንሰል የሰራንበት ቦታ ላይ ሶስት ድርብ ክሮሼት እንሰራለን። አንድ ሁለት ሶስት ሁለት ሰንሰል እዛው ቦታ ላይ ሶስት ድርብ ክሮሼ አንድ ሁለት ሶስት እዚህ ጋር ያለውን ቦታ ምንጊዜም እየዘለልን ሁለት ሁለት ሰንሰል ባለበት ቦታ ላይ ዙሪያውን ሶስት ድርብ ክሮሼ ሁለት ሰንሰል ሶስት ድርብ ክሮሼ እንደዚህ ሰንሰል ባሉን ቦታዎች በሙሉ እዚህ ድረስ እንሰራለን። ዙሪያውን ስጨርሱ እንደዚህ ይመጣላችኋል። የመጨረሻው ላይ አንድ ሁለት ሶስት የመጀመሪያ የጀመርንበት ሰንሰል ቦታ ላይ ሄደን አንድ ጥልፍ እንጠልፋለን። ከዛ በእያንዳንዱ አንድ ሁለት አለን እዚህ ጋ በሁለቱ ላይ ተጨማሪ ሌላ ጥልፍ እንጠልፍና አንድ ሁለት ከዛ መሀለኛዋ ላይ የመጨረሻ ሶስተኛ ጥልፍ እንደዚህ ከጠለፍን በኋላ እዛው ላይ አንድ ሁለት ሶስት ሰንሰል እንሰራለን። ቀጥለን አንድ ሁለት ድርብ ክሮሼ ከሰንሰሉ ጋር ሶስት ይመጣልናል። ሁለት ሰንሰል እዛ ቦታ ላይ ሶስት ድርብ ክሮሼ ሁለት ሶስት ከዛ አንድ ሰንሰል እዚኛው ጋር ያለን ክፍት ቦታ ላይ ሶስት ድርብ ክሮሼ ሁለት ሰንሰል ሶስት ድርብ ክሮሼ አንድ ሁለት ሶስት ሁለት ሰንሰል ተመሳሳይ ቦታ ላይ ተጨማሪ ሶስት ድርብ ክሮሼ አንድ ሁለት ሶስት አንድ ሰንሰል
እዚኛው ጋር ሶስት ድርብ ክሮሼ፣ ሁለት ሰንሰል፣ ሶስት ድርብ ክሮሼ ተመሳሳይ ቦታ ላይ። ቀጥሎ አንድ ሰንሰል ከሰራን በኋላ እዚህ ላይም ሶስት ድርብ ክሮሼ፣ ሁለት ሰንሰል፣ ሶስት ድርብ ክሮሼ እንደዚህ እያደረግን ዙሩን እንጨርስና እዚህ ጋር ስንደርስ በድጋሚ እንገናኛለን። እንደዚህ የመጨረሻው ይመጣላችኋል። አንድ ሁለት ሶስት፣ አራተኛው ዙር ማለት ነው። አንድ ሰንሰል እንሰራና እዚህ ስንጀምር የሰራ ነው ሶስት ሰንሰል ቦታ ላይ አንድ ሁለት ሶስት፣ ከላይኛው ቦታ ላይ ሄደን አንድ ጥልፍ እንጠልፍና እናገናኘዋለን። እዛው ላይ ሶስት ሰንሰል እንሰራለን አንድ ሁለት ሶስት፣ በየዚኛው ከላይ ባለው ቦታ ላይ አንድ ድርብ ክሮሼ ቀጥሎ ባለው ላይ ክፍት ቦታው ላይ እዚኛው ላይ ሁለት ድርብ ክሮሼ ሁለት ሰንሰል ባለበት ቦታ ላይ ማለት ነው። ቀጥለን እዚኛው ላይ አንድ ሶስት እዚህ ጋር ሰንሰል ስንሰራ ነበር ያገናኘን። ይሄንን እዛ ቦታ ላይ አንድ ሰንሰል ብቻ እንሰራና ቀጥሎ እዚኛው ላይ ሶስት ድርብ ክሮሼት ባለበት ላይ ሶስት ድርብ ክሮሼ ከላይ እንሰራለን። እዚህ ከታች ሶስት ድርብ ክሮሼት ያለበት ላይ ማለት ነው። አንድ ሁለት ሶስት ሁለት ሰንሰል ያለበት ላይ ሁለት ድርብ ክሮሼ። ቀጥሎ ሶስት ድርብ ክሮሼት ያለበት ቦታ ላይ ከላይ እንደዚህ ሶስት ድርብ ክሮሼት እንሰራለን በእያንዳንዱ ክፍት ቦታ ላይ ማለት ነው። እዚህ ሰንሰል የሌለበት ቦታ ላይ አንድ ድርብ ክሮሼ እንደዚህ እያደረግን ዙሪያውን እንሰራና እንደምታዩት አንድ ሁለት ሶስት ነው ከላይ እየሰራ ነው። ሁለት ሰንሰል ባለበት ላይ ሁለት ድርብ ክሮሼ እዚህ ጋር ሶስት፣ መሀል ሰንሰል የሌለበት ቦታ ላይ አንድ ድርብ ክሮሼ ቀጥሎ ሶስት ድርብ ክሮሼ ከታች ባለን ሶስት ድርብ ክሮሼ ቦታ ላይ ማለት ነው። ሁለት ሰንሰል ባለበት ቦታ ላይ ሁለት ድርብ ክሮሼ ቀጥለን ሶስት፣ እዚህ ሰንሰል የሌለበት ጋር አንድ፣ እንደዚህ እያደረግን ዞሩን እንጨርስና ከዛ እንዴት እንደሚጎደጉድ አብረን እንሰራለን። ዞሩ እንደዚህ ይመጣልናል። የመጨረሻ አንድ ድርብ ክሮሼ እዚህ ጋር ትቀረኛለች። እኔ አንድ ድርብ ክሮሼ ከሰራን በኋላ አንድ ሁለት ሶስት ሰንሰል የሰራንበት የላይኛው ቦታ ላይ ሄደን በአንድ ጥልፍ እንደዚህ እናገናኘዋለን። ቀጥለን የምናደርገው በእያንዳንዱ ዙር ቦታ ላይ እዚህ ጋር አንድ ሰንሰል ከሰራን በኋላ በእያንዳንዱ ላይ ግማሽ ድርብ ክሮሼ እንደዚህ እያደረግን ዙሩን እንሰራለን። ይታያል መሰለኝ። ስሩን ከቻላችሁ ጠበቅ እያደረጋችሁ ስሩት። ይሄንን ይቅርታ፣ ግማሽ ድርብ ክሮሼ እንደዚህ እያደረጋችሁ ስሩን ስሩና በድጋሚ እንገናኛለን። እንደምታዩት ይህን ዙር ስትጨርሱ እንደዚህ ቁልምም ነገር ይላል ዳሩ ላይ። መጨረሻ ላይ ስትደርሱ
እዚህ ጋር አንድ ሰንሰል የሰራንባት ከላይኛዋ ቦታ ላይ ሄደን በአንድ ጥልፍ እንደዚህ እናገናኝና አሁንም አንድ ሰንሰል እየሰራን እንደዚህ ዙሩን ተመሳሳይ ግማሽ ድርብ ክሮሼ ሰባት ዙር ከሄዳችሁ በኋላ ተመሳሳይ ስራ ስለሆነ አንድ ሁለት እንደዚህ ድርብ ግማሽ ድርብ ክሮሼ ይህ ሁለተኛችን ነው። አንድ ሁለተኛችን ነው። ተጨማሪ አምስት ዙር ዙሩና ልክ እንደዚህ በድጋሚ እንገናኛለን። እሺ፣ ሰባት ዙር እንደዚህ ልክ እንደምታዩት ጉድጉድ ያለ ይሄ ከላይ የመሶብ ራስ ይሆንልናል። ይሄ እታች ያለው እንደ አንገት ቅርጽ ሲሆን እዚህ መጨረሻ ላይ አንድ ይቀረኛል። እኔ እዚህ ጋ እኔ አንድ ይቀረኛል። እዚህ ጋ ምንጊዜም ጥልፍ ከመጥለፋችሁ በፊት ሰንሰል የሰራንበት ቦታ አንድ ሰንሰል እዚች ከታች ያለችው ላይ ሳይሆን ሌላኛው ሰንሰል ከላይ ያለው ላይ ነው ማገናኘት ያለብን። ከዛ ሶስት ሰንሰል እንሰራለን። አንድ ሁለት ሶስት። እዚህ ጋር አንድ ይሄኛው አለ። ሁለት ሶስት ዘለን እዚህኛው ጋር አንድ ድርብ ክሮሼ ሶስት ሰንሰል አንድ ሁለት ሶስት። እዛው ተመሳሳይ ቦታ ላይ አንድ ድርብ ክሮሼ ሶስት እየዘለልን አንድ ሁለት ሶስት እየዘለልን አራተኛው ላይ እዚህ ጋር ምንም ሰንሰል አናደርግም። አራተኛው ላይ የሄድን አንድ ድርብ ክሮሼ ከሰንሰል ጋር ተጨማሪ አንድ ክሮሼ ተመሳሳይ ቦታ ላይ እንሰራለን። እንደዚህ ይመጣል። ሙሉውን ሶስት እንደዚህ እየዘለላችሁ ከውስጥ አንድ ሁለት ሶስት፣ አራተኛው ላይ አንድ ድርብ ክሮሼ ሶስት ሰንሰል አንድ ድርብ ክሮሼ እያደረጋችሁ ዙሪያውን ሰርታችሁ እዚጋ ስትደርሱ ድጋሚ እንገናኛለን። እንደዚህ ይመጣላችኋል። ዳርዳሩ እንደዚህ ቪቪ ያለው ቅርጽ ማለት ነው። መጨረሻ ላይ የኛውን ከሰራችሁ በኋላ አንድ ሁለት ሶስት ዘላችሁ እዚኛው ጋር ሶስት ሰንሰል የጀመርንበት እዚችኛዋ ቦታ ላይ ሄደን አንድ ድርብ ክሮሼት ስንሰራና ሶስት ሰንሰል አንድ ሁለት ሰርተን ሶስት አንድ ሁለት ሶስተኛው የዚህኛው የመጀመሪያው ሰንሰል ቦታ ላይ ሄደን አንድ ጥልፍ እንጠልፋለን። ዙሪያውን እንደዚህ ይመጣላቸዋል። ቀጥለን በአንድ ጥልፍ እዚህኛው ቦታ ላይ እንሄድና እንደዚህ እናገናኘዋለን። ከዛ ሶስት ሰንሰል አንድ ሁለት ሶስት አንድ ድርብ ክሮሼ ሁለት ሰንሰል እዛው ላይ ሁለት ድርብ ክሮሼ አንድ ሁለት። ቀጥሎ ባለውም እዚህኛው ሶስት ሰንሰል ባለን ቦታ ላይ ሁለት ድርብ ክሮሼ ሶስት ሰንሰል ሁለት ሰንሰል አንድ ሁለት ሰንሰል እዛው ላይ ሁለት ድርብ ክሮሼ አንድ ሁለት። ዙሪያውን እንደዚህ ሁለት ድርብ ክሮሼ ሁለት ሰንሰል ሁለት ድርብ ክሮሼ በእያንዳንዱ
እዚህ ሁለት ሁለት ማነው ሶስት ሶስት አንሰል ባለን ቦታ ላይ እንሰራለን። የዚህኛውን ዙር የዚህኛውን ሁለተኛ ዙር እንደዚህ ጨርሻለሁኝ። እዚህ ጋር የምናደርገው የጀመርንበት ሶስት ሰንሰል አለ። አንድ ሁለት ሶስተኛዋ ላይ ሄደን እንደ ምንጊዜውም አንድ ጥልፍ እንጠልፋለን። እንደዚህ ማለት ነው። ከዛ እዚች ቀጥሎ ያለች ቦታ ላይ ሄደን ሌላ ተጨማሪ አንድ ጥልፍ እንጠልፍና ሶስት ሰንሰል አንድ ሁለት ሶስት መሀል ሰንሰል ባለበት ቦታ ላይ ሁለት ድርብ ክሮሼ፣ ሁለት ሰንሰል፣ ሁለት ድርብ ክሮሼ እዛ ቦታ ላይ እንሰራና አንድ ሁለት ቀጥሎ ያለችው ስችኛ ቦታ ላይ ሶስተኛውን እንሰራለን። እንደዚህ ሶስት ሶስት ይመጣል። እዚህ ጋር ካለን ሰንሰል ጋር እና ሁለት ድርብ ክሮሼ መሀል ላይ ሁለት ድርብ ክሮሼት ነው የምንሰራው። እዚህ ጋር አንድ ሁለተኛውን እንዘልና እዚኛው ጋር አንድ ድርብ ክሮሼ መሀሉ ላይ ሁለት ተጨማሪ ሁለት ሰንሰል ሁለት ድርብ ክሮሼ ሶስተኛችንን እዚችኛዋ ላይ የመጀመሪያው ድርብ ክሮሼ ከታች ካለው ከላይኛዋ ቦታ ላይ እንሰራለን። እዚህ ጋር አንድ ሁለት እንሰራና ሶስተኛው ላይ ይህ ስራ እዚህ ጋር የቀጠል ነው። ከዚህ በፊት ዚግዛግ የጠረጴዛ ስራ የሰራ ነው ነበረ የእሱ ስራ ነው ይሄ፣ ተመሳሳይ ነው። እዛኛው ቪዲዮ ላይ ሄዳችሁ ስራውን ማየት ትችላላችሁ። ተመሳሳይ ነው። ሁለት ድርብ ክሮሼ ሶስተኛ እንደዚህ እንደዚህኛው ስራ ማለት ነው። በፊት የሰራ ነው አይነት ስራ የኛውን ስራ ካያችሁት፣ ልክ እንደዛ እያደረጋችሁ ቪዲዮን ተመልሳችሁ እዩትና እንደዚህ አሁን እዚህኛው ጋር ነን። ሶስተኛው ሶስት ድርብ ክሮሼት የሰራንበት ማለት ነው። ከዛ ቀጥሎ አንድ ሁለት ሶስት አራት አምስት ስድስት ሰባት ዙር በዚህኛው ቪዲዮ ባለው ላይ ሰባት ዙር ስሩና ከዛ ቀጥሎ ዘርፉን በክፍል ሁለት ቪዲዮ ላይ ያሳያችኋለሁኝ። ስለነበረን ቆይታ በጣም አመሰግናለሁኝ። አስተያየታችሁን ኮመንት ላይ ልክ እንደ ሁል ጊዜው ጻፉልኝ። ሰላም ባላችሁበት ይሁን። ሰብስክራይብ ማድረጋችሁን አትርሱ። ይቅርታ። አመሰግናለሁ ስለነበረን ቆይታ። ሰላም።